ሃይ ባይለኒን ከኦብሊክ ዛሬ ቀለል ያለ አፕሊኬሽን ይዤላችሁ መጥቻለሁ። ይሄ አፕሊኬሽን ከናንተ ጤንነት ጋር የተገናኘ አፕሊኬሽን ነው። ይሄን አፕሊኬሽን በመጫን በቀላሉ ጤንነታችሁን ማሻሻል ትችላላችሁ። በጣም ምርጥ የሆነ አፕሊኬሽን ነው። ይሄ ቪዲዮ ከመጀመሩ በፊት እስኪ ለዚህ ቻናል አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ አዳዲስ የቴክኖሎጂ ቪዲዮዎች እንዲደርሳችሁ አድርጉ። አሁን ወደ ቱቶሪያሉ ስገባ ፔዶሜትር ይባላል። ስቴፕ ካውንተር ነው። በጣም ምርጥ የሆነ አፕ ነው። ስትራመዱ የተራመዳችሁትን ይቆጥርላችኋል ማለት ነው። አቺቭ ስታደርጉ ደግሞ በቀን እስከ 6000 ድረስ ነው አቺቭ ማድረግ ቢጠበቅባችሁ። አሁን ለምሳሌ 10814 በዛሬ ቀን አቺቭ አድርግቻለሁ ማለት ነው። ያ ማለት ወደ 351 ካሎሪን አቃጥያለሁ ማለት ነው። ያ ውፍረት ምናምን ያለባችሁ ሰዎች ይሄን አፕ ጭናችሁ በደንብ ጤንነታችሁ መጠበቅ ትችላላችሁ። በጣም ምርጥ የሆነ አፕሊኬሽን ነው። ይሄን አፕሊኬሽን እንዴት እንደሚሰራ በቀላሉ አብረን እናያለን ማለት ነው። በቀላሉ እንትን ላርገው ሪሴት ላርገው ማለት እንደ አዲስ እንዲከፍትላችሁ ሪሴት ላርገውና እንደ አዲስ እንዴት እንደሚጀምር አብረን እናያለን ማለት ነው። በጣም ሲምፕል ነው ለመጠቀም አሪፍ ስለሆነ በቀላሉ መክፈት የሚችሉት አፕ ነው። ለምሳሌ አፕሊኬሽኑን ስከፍቱት እንደዚህ አይነት ቪው ነው የሚኖረው። ከዛ በኋላ ራሱ ሴት አፕ የሚያደርገው እዚህ ጋር ፊሜል ኤንድ ሜል ሴት ናችሁ ወንድ ናችሁ የሚለውን ጀንደራችሁን ትመርጣላችሁ። ከዛ ኔክስት ትሉታላችሁ ከታች። ከዛ በኋላ ሄታችሁንና ዌታችሁን ትመርጣላችሁ ማለት ነው። እዚህ ጋር ሄት ላይ ክሊክ አድርግቼ በሴንቲሜትር ላድርገው። ለምሳሌ እኔ 170 ነኝ ሴንቲሜትር ወይ ማለት ነው 1 ሜትር ከ68 ምናምን ነኝ አይ ቲንክ እንደዛ ነገር ነኝ። እሱን አስተካክላለሁ ኦኬ ብዬ እወጣለሁ ማለት ነው። እዚህ ጋር ካስተካከላችሁ በኋላ ቁጥሩ ኦኬ ትሉታላችሁ። ዌታችሁን ደግሞ ክብደታችሁን ወደ እኔ በጣም ቀጭን ስለሆንኩ ብዙም አይደለሁኝ 53 ምናምን ነኝ በኪሎግራም ማለት ነው። በኤልቢኤስም አለ በኪሎግራም ነው የማስቀምጠው። ከዛን ኦኬ ትለዋለሁ ማለት ነው። ከዛ ስታርት ትለዋለሁ ማለት ነው። ከዚህ በኋላ እዚህ ጋር ፐርሚሽን የሚጠይቀው አለው ትሉታላችሁ። ከዚህ በኋላ አይ ቲንክ ፐርሚሽን ይሄን ኦፍ ታረጉ ዳይሬክት ቦክሷን ታጣፏታላችሁ። ለምሳሌ ስትንቀሳቀሱ መሄድ ሲጀምሩ ራሱ መቁጠር ይጀምራል ማለት ነው። እንደምታዩት እየቆጠረ ነው ያለው። ይሄ እየተንቀሳቀስኩ ያለው ስለነበረ ይቆጥራል ማለት ነው። ማቆም ከፈለጋችሁ ፖዝ ማድረግ ትችላላችሁ። ነገር ግን በቀን ምን ያህል ካሎሪ እንዳቃጠላችሁ ይነግራችኋል ማለት ምን ያህል አወርም እንደሄዳችሁ ምን ያህል ኪሎ ሜትር እንደሄዳችሁ ይነግራችኋል። እንደምታዩት ከታች ማለት ነው ኪሎሜትሩን አስቀምጧል፣ ካሎሪኑን አስቀምጧል፣ ወኪንግ ታይሙን ምን ያህል ደቂቃ እንደሄዳችሁ አስቀምጦላችኋል ማለት ነው። ሌላው እዚህ ጋር ሪፖርት አለው። 7 ዴይስ ሪፖርት አለ፣ ዊክሊ አለ፣ የዛሬውን ያሳያችኋል፣ መንዝዴ ያለ ምናምን እና ይሄ በጣም ምርጥ ነው። ሄልዛችሁ ላይም እንትን ያደርግላችኋል። ሪማይንደርም አለው። በጣም ደስ የሚለው ነገር ሪማይንድ እንዲያደርጋችሁ ማድረግ ትችላላችሁ ማለት ነው። እዚህ ጋር ሞር ትሉትና ድሪንክ ወተር የሚለውን ኦን አርግቼዋለሁ። ኦን አርጉት ማለት ነው። ኤቭሪ ሃወር የሚለውን ሪማይንደር የሚለውን ኤቭሪ ሃወር አለ። እዚህ ጋር ለምሳሌ ወደ ኋላ ትመለሱና ሪማይንደር የሚለውን ክሊክ ታደርጉና እዚህ ጋር ሰዓቱን ትመርጡለታላችሁ። ከዛ በኋላ ኤቭሪ ሃወር የምትለዋን ክሊክ ታደርጉና ሃወሩን በምን ያህል ሃወር ውስጥ ውሃ መጠጣት እንዳለባችሁ ኢንተርቫሉን ታስቀምጣላችሁ። ለምሳሌ በ5 ሃወር ውስጥ ልዩነት ውስጥ ከሆነ ኤቭሪ 5 ሃወር ያስታውሳችኋል ውሃ እንድትጠጡ ማለት ነው። በሚሊ ሊትር ምን ያህል እንደምትጠጡ ያን ሴት ማድረግ ትችላላችሁ ማለት ነው። እሱን ሴቲንግ ላይ ማስተካከል ትችላላችሁ። አፑ በጣም አሪፍ አፕ ነው። ካውንት ያደርገላችሁ ምን ያህል እንዳቃጠላችሁ ማየት ትችላላችሁ። ሴቲንግም አለው። እዚህ ጋር ሴቲንግ ላይ ሞር ላይ ተገቡና ድሪንክ ዋተር የሚለውን ኦን አርግቼዋለሁ። ሪማይንደር አለው። ላንጉጅም ሰፖርት የሚያደርጋቸው ላንጉጆች አሉ፣ አማርኛን ባይጨምርም ማለት ነው። በጣም ምርጥ አፕሊኬሽን ነው። ጤንነታችሁን በቀላሉ እንትን ትላላችሁ። ሴንሲቲቪቲውንም ማስተካከል ከፈለጋችሁ ትችላላችሁ። ነገር ግን ሎ ሴንሲቲቪቲ ቢሆን አሪፍ ነው። ምክንያቱም ትንሽም ሳትራመዱ ቀስቀስ ስትሉ ሴንስ አድርግቶ ሊቆጥር ይችላል። ለዛ ሎ ሴንሲቲቪቲ ታረጉታላችሁ ማለት ነው። ይሄንን ካስተካከላችሁ በኋላ ይሄን አፕሊኬሽን መጠቀም ትችላላችሁ ማለት ነው። በጣም ምርጥ የሆነ አፕሊኬሽን ነው። አፕሊኬሽኑ ዳውንሎድ አድርጎት ፕሌይ ስቶር ላይ ይገኛል። አቺቭም ስታደርጉ እዚህ ጋር አቺቭመንቶችን በተናን ክሊክ አድርጋችሁ አቺቭ ያደረጋችሁትን ነገር ሂስትሪያችሁ ምናምን ማየት ትችላላችሁ። አቺቭመንት ማለት ላይክ ጎሉን ሪች ካደረጋችሁ እንዳልኳችሁ 9000 ወክ ምናምን በቀን ስትሄዱ 9980 የራሱ የሆነ የሚያስቀምጠው አለ። ሂስትሪያችሁንም ማየት ትችላላችሁ ማለት ነው። ቱዴይ እና ሃይላል አሁን የተንቀሳቀስኩት ማለት ነው። ምን ያህል ካሎሪ እንዳቃጠልኩ ምን ያህል ኪሎ ሜትር እንደሄድኩ
ያስቀምጥላችኋል ሆም ላይም እንዳልኳችሁ ማለት ነው ምርጥ አፕሊኬሽን ነው ሊንኩን አስቀምጥላችኋለሁ ለማንኛውም እዚህ ቪዲዮ ከተመቻችሁ እንግዲህ ላይክ አድርጉ አዲስ ከሆናችሁ ሰብስክራይብ አድርጉ ይመቻችሁ